ጠናስተልኝ ተመልካቾቼ ዛሬ ይላችሁ ቀረብኩት ምርጥ የአዋዜ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ሰፋና ጉርጉድ ባለ ሳህን ውስጥ ለማዋሃድ እንዲመቸኝ 8 የሾርባ ማንኪያ በርበሬ አደርጋለሁ። ነጭ ሽንኩርትና ዝንጅብል ተቀላቅሎ የተፈጨ ነው። 2 የሻይ ማንኪያ መህል አደርጋለሁ። ጨው አስገባለሁ። በርበሬው ሲፈጭ ጨው ስለሚኖረው ጨውን እያየን እናስገባለን። ሶስት የሾርባ ማንኪያ መህል የወይን ጠጅ እናስገባለን። ሁለት የሾርባ ማንኪያ መህል ቬነገር ወይም አቼቶ እናስገባለን። በቬነገሩ ወይም በአቼቶ ፋንታ የሎሚ ውሃ መጠቀም እንችላለን። አዋዜውን ለማቅጠን ለብ ያለ ውሃ ነው የተጠቀምነው። ውፍረትና ቅጥነቱን እንደየምርጫችን አድርገን ለብ ያለ ውሃ ያስገባን እንደምንፈልገው ቅጥነትና ውፍረት እናደርጋለን። አንድ የሾርባ ማንኪያ የወይራ ዘይት እናስገባለን። አዋዜው ቆንጆ ሆኖ ተዋህዷል። ወደ ምናስቀምጥበት ቃል ላይ እናደርጋለን። ይሄን ይመስላል ምርጥ የአዋዜ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።